ቅድስት ራስሽ ማረጋጋት አለብሽ። ኡፍ! ለውል ግን ምን ያደረክ እንደሆነ ገብቶሃል? ማፍቀድ ቆይ ምንድነው ጥፋቱ? እንዴት ይሄን መረዳት ያቅታል? እንዴት እኔን መረዳት ያቅታል? እንዴት? ምን ያህል በዚህ ጉዳይ የጠለቀ ፍቅር እንዳለኝ በተረሳው እንኳን እንዴት ትንሽ እንኳን ማስታወስ ይስተናል? ባንተ ምክንያት እኮ ስራዬን ተረጋግቼ መስራት አቃተኝ። ማፍቀር? ፍቅር? እንዴ? ኢንስፔክተር አፈቀረች እንዴ? ምን ያረካ? ጆሮ ተጣባልክ እንዴ? የምን ጆሮ? ጆሮ ይጣባል እንዴ? አልጣባው። እነዚህ ቆመ ምን ያረካ ነው? ለገባ ስልኩ ነው የመጣው። እንደውም አንተ ቀደም ግባ ግባ። በሰላም ነው ሳጅን ደቡጭ? ጉዶናል። ምን ነው? ኢንስፔክተር ኮንስታብል ኢንስፔክተር። ኢንስፔክተር ምን ሆነች? ጉዶናለች። ጉዶናለች። እርኩስ መንፈስ ተጸናወለት። ወይኔ ጉዳችን። ምን ስትሆን እንዳገኛት እኔ እንጃ። አይ ሎሬ ነገሪ ማንተር። የት ነው ያለው? ምኑ? እርኩስ መንፈሱ ነው። ሄጄ እንዳጠናግረው። መንፈስ ቆኖ ኮንስታብል እሱ ያጠናግራል እንጂ አንቺ አታጠናግሪው። ይልቅ አሁን ምን ማድረግ እንዳለብን ብንመክር ጥሩ ይመስለኛል። እስኪ የተፈጠረውን ተረጋግተ ነገረኝ። ኢንስፔክተር አንዶ ጠጤ ጎረምሳ አፍቅራ ስራ ልትሰራልኝ እያለች ብቻዋን ቢሮ ውስጥ ተቀምጣ ስታለቅስ ሰማኋት። ታውቃክ? እስኪ ሙች በለኝ። ጄሪዬ ሙች? እና ታዲያ ፍቅር ከመቼ ጀምሮ ነው እርኩስ መንፈስ የሆነው? ካነጋገሯ እንደተረዳሁት ለምን እንደዚህ አደረክ? እወድ ነበር እኮ ማፍቀር ምንድነው ጥፋቱ? እያለች በተደጋጋሚ ስለፍፍ ነበር። በቃ በድጋሚ ተከርታለሽ ማለት ነው። ወይኔ ደስ ሲል ኢንስፔክተር አፈቀረች። ድሮውንም ድለኛ እንደነበረች አውቀ ነበር። አንቺ ደግሞ ምን ሆነሽ ነው ታለቅሽ? የስራ ባልደረባዬ እኮ ነች። መሳሌ ደግሞ በብዙ ወንዶች ተጎድታለች። ስለዚህ ማፍቀራችንም የሚል ድምዳሜ ውስጥ ነበርኩኝ። በወንድ ልጅ ተጎድታለች እንዴ? አንተ ቆየት መስሪያ ቤት ነው የምትሰራው? መች ነው እዚህ መስሪያ ቤት የተቀጠርከው? በቃ አሁንም ማፍቀራ እየተጎዳች ነው እንዴ? ለምን እንደዛ አልክ? ካነጋገሯ እንደተረዳሁት ለምን እንደዚህ አደረክ? እወደ ነበርኩ ማፍቀር ምንድነው ጥፋቱ? እያለች ስትለፍፍ ነበር። በቃ በድጋሚ ተጎድታለች ማለት ነው። ይሄ ነገር በጣም ተደጋገመ። አሁንኑ የሆነ እርምጃ መውሰድ አለብን፣ ካለበለዚያ ራሷን ልታጠፋ ትችላለች። በዛ ላይ ደግሞ እኔ መፈቀር አልችልም የሚል የበታችነት ስሜት ከተሰማት ራሷን ልትቀጣ ትችላለች። ታሪክ ታስደጋግመን ጀመረ አይደል? ሌላ ስራ ነው ጨመርክብኝ። ኢንስፔክተር ኮስ ለስራ ነው እንጂ ስለፍቅር አይደለም ይያወራች ያለችው። ኮንስታብል ስምህን እየደጋገምኩ ጣራለሁ ስትል አልሰማሻት? አፍቅረሽ አታውቂም እንዴ? ብዙ አይነት የፍቅር አይነቶች አሉ። አንተ ከየትኛው ምድብ ነው የጠየከኝ? ስለ ጾታዊ ፍቅር ነው የጠየኩሽ። አውቃለሁ፣ ለዛውም በጣም ተጎድቼበታለሁ። ታዲያ ፍቅሩ ስራ አልሆነብሽም? ቀላል አንተ የጉልበት ስራ እኮ ነው የሆነብኝ። ወንድ ልጅን ከማፍቀር ግን ዓለምን የሚያስጨንቅን ወንጀለኛ መመርመር ይቀለኛል። አሁን አንድ መንፈስ ላይ ሆነናል። በይ ምን ማድረግ እንዳለብን መምከር ይኖርብናል። እኔ ኢንስፔክተርም በእንደዚህ አይነት ሁኔታ ማየት በጣም ይከብደኛል። አየሻት አይደለም? እኔ እና አንቺ እንኳን እዚህ እንዳለን በቁማችን ማየት አልቻለችም።
ይሄ ፍቅር አይኗን ነው እንዲያጠፋላት። ያፈቀራችሁም ሰውንማ ማወቅ ያውቃል። እሱን ለማወቅ ወይ ቢሮዋ መግባት አለብን ወይ ደግሞ አድራሻው ማወቅ አለብን። አይሆንም። ኢንስፔክተር ተመልሳ ስትመጣ ከሷ ጋር ገባና ስለ ወንጀለኛው መረጃ ለመፈለግ አይናችንን ወዲ ያማተርን እንፈልጋለን። አልገባኝም። ከዛ ምን እንዳደርገው ነው? እንትን እናደርጋለን እንዳገኘ ነው እግሩ ስር እንወድቅና እባክህን አፍቅራት ብለን እንለምናለን። ቀልደኛ ስናገኘው ጆሮን አንጠልጥለን ይዘን መተን አፈቅርሻለሁ እናስብለውና ኢንስፔክተር ተረጋግታ ስራዋን እንድትሰራ እናረጋታለን። ይሄ ወንጀለኛ በአንድ የጣቢያችን ኢንስፔክተር ህይወት ላይ ነው እየቆመረ ያለው። ኢንስፔክተር ስራዋ ላይ ቸልተኛ ስትሆን ስንት አይነት አደገኛ ወንጀለኞች እንደሚፈጠሩ አስበሃል? እንደውም እንዳገኘሁት በጥፊ ነው የምልሰው። ጥሩ ያፍቅር ያንገት ይደፋ እኔ እናት ምን ነው ግን ያፈቀረችው እኔም ሆነ አንተ ምንሽ እንዴስ ነው አለቃህን በሌላ መንገድ መታየው አለቃ የመመኘት አልችልም እንዴ አዎ ወንጀል ነው የወንጀለኛ መቅጫ ህጉ ላይ ግን እንደዛ የሚል ነገር አላየሁ ባታይስ ግዴታ አንድ ሰው ወንጀለኛ ለመባል የወንጀለኛ ህግ መቅጫ ላይ የተዘረዘሩ ወንጀሎችን መፈጸም አለበት የለበትም ወይኔ ኢንስፔክተር ፍቅር እኮ ያስተኛል ምናልባት እኮ በእንቅልፍ ቆጣልኝ ብላ ነው። ኮንስታብል ሳጅን በሰላም ነው? ምን ሰላም? አዎ በሰላም ሁሉም ነገር ሰላም ነው ኢንስፔክተር። ዛሬ እኮ ወደ ቢሮ ብቅ አላልሽም እና እንዲሁ እንይሽ ብለን እኮ ነው። ነገሮች ተደራርበውብኝ ነው። ስራ እንዴት ይሄደላችሁ ነው? እኔ ላይ ደረረ። አይዞሽ። አናገርከኝ ሳጅን? እኛ ማወቃችንን ካወቅሽ ትልቅ አዘን ውስጥ ነው መትገባው። ስለዚህ አጥክን ሰብስብ እና የሰውየው ማንነት ለማወቅ አይንን እያቆረጠረጥ ፍለጋን ቀጥል። ምንድነው ብቻችሁን የምትንሽኳሹት? ወዲህ ነው ኢንስፔክተር። እንዴት ነው ታዲያ በሰላም ነው ተፋሹ ዛሬ? ሉል። አው ሉል አውቀዋለሁ። ኮንስታብል የክላሷ ልጅ ነው ራሱ ነው። ምን አልባስ ሰውየውን ተሳስተን ቢሆንስ? በተደጋጋሚ የሱን ስም ስጠራ ሰምቻታለሁ። ከዚህ በላይ በቂ መረጃ የለንም። ኢንስፔክተር አመሰግናለሁ። እግዚአብሔር ያጽናሽ። እግዚአብሔር ያጽናሽ። እኔ እኮ በጣም ግራ እየተጋባሁ ነው ያለሁት። ሳጅን በእናትህ ላቀምስ እንዴ? ቆይ ምን ግራ የሚያጋባ ጥያቄ ጠየቅን? ተፈጥሮ የሰጠችህን ጸጋ አሻፈረኝ ማለት ነው? ስለምን ጸጋ ነው የምታወራው ሳጅን? ክላስሜቷ እኮ ነኝ። ኧረ ኮንስታብል ቀል ሳጅን፣ ይሄ ልጅ ተጋባ ያወጣለትን በእናትህ እንዴ ላቀምስ እንዴ? ቆይ የክላስ ልጅ አይፈቀርም ያለው ማን ነው? ፍቅር? ስለም ፍቅር ነው የምታወሩት? ኢንስፔክተር ስላፈቀረችው ሰው እኮ። ታዲያ እንደዛ በለኛ። ቅድስት ያፈቀረችውን ሰው እዚህ አምጥቶ ማናዘዝ ነው እንጂ እኔ ምስኪኑ ምን አገባኝ? ሳጅን እባክህ ፍቀድልኝና እኔ ላጫውተው። ማን እንዳፈቀረች አታውቅም? ማንን ነው? ወይ ይሄ ነው በሉኝና ያለበትን ቦታ ልጠቁማችሁ። ሉል ሉል ይባላል። እኛ ክላስ እኮ ከኔ ውጪ ሉል የሚባል ልጅ የለም። ሰማኛለህ ሉል? እኛ አይደለም አንተ አለ የተባለ ወንጀለኛ ምን እንደሚያስብ ብጥር አድርገን እናውቃለን። ዝም ብለህ መፈቀርህ እንዳላወቃትሁን ስላንተ ነው የምናወራው። በፍጹም ቅድስት እኔን ልታፈቅር አትችልም። ኢንስፔክተር
ወንጀሉን መፈጸሙን አምኗል። በጣም አሪፍ። ለአቃቢ ህጉ በፍጥነት መረጃውን አግኝተ ሰጠው። ኢንስፔክተር ቅድስት አፍቅራለች። ከማፍቀርም በዘለለ ባንተ ምክንያት የተከበረ ስራውን መስራት አቅቷታል። እንዴ እኔ እኮ የልጅ አባት ነኝ። እንዴት እንደዚህ ታደርጋለች? ታዲያ ልጅ ብርቅ ነው እንዴ? ስንቱ አይደል እንዴ የወለደ የሚከደው? ደግሞ ኢንስፔክተር ቅድስት ቆንጆ ቆንጆ ልጆችን ትወልድልሃለች። አረ የተሳሳተ ወሬ ነው የሚሆነው። እባካችሁ በደንብ አስቡበት። ደግሜ አላስጠነቅቅህም። አሁን ስትመጣ አንተም በፍቅሯ እንደተጎዳ እንድትነግራት ብቻ ነው የምንፈልገው። ይሄማ በፍጹም አይሆንም። ምን? እስኪ ድገመው። እንዴ በግድ ልታስፈቅሩኝ ነው እንዴ? ደግሞ እናንተ ማታውቋቸው ብዙ ነገሮች አሉብኝ። እንደዚህ አይነት ሰው ማፍቀሯ በራሱ እናንተን በጣም ያሳዝናችኋል። አረ ምንድን ነው ማናቀው? እኔ በጣም ሰካራም ሱሰኛና ለልጄ መሆን ያቃተኝ ከንቱ ፍጥረት ነኝ። በገንዘብም ቢሆን ተማሪዎች እያዋጡልኝ ነው የምማረው። እና እንደዚህ አይነት ሰው ለባልደረባችሁና ለጓደኛችሁ ትመኙላታላችሁ? ሱሰኛ ነህ እንዴ? ተመልከተኝ እስኪ። በሱሴ ጠወለቅኩ ባለጌ እኮ ነኝ። እመኑኝ፣ እኔ ለእሷ አልገባትም። ተጎድታ በኋላ በእናንተ ነው የምታሳብበው። ሉል፣ እስካሁን ከነገርከኝ ነገር ቅንጣት ያህል ውሸት ባገኝ አለቅህም። እየዋሻኝ ነው አይደል? ውሸትህን ነው አይደለም? ኢንስፔክተር መቼም ይሄንን ማንነትህን እያወቀች ልታፈቅር አትችልም። እስከ ሶስት ቆጥራለሁ። አንድ፣ ሁለት። ውሸቴን ነው ውሸቴን ነው፣ ምንም ሱስ የለብኝም። በጣም ጥሩ። አሁን ኢንስፔክተር ስትመጣ አፈቅርሻለሁ ትላታለህ። ይሻላል። አዎ፣ አማራጭ የሌለው ጥያቄ ነው። እሺ እላታለሁ። እውነቱን ከሆነ እኮ ጸጸቱን አንችለው። እኔ ደግሞ እድል የሆኑ ጸጸት አልችልም። የእግር እሳት ነው የሚሆንብኝ። ልው እዚህ ምን ትሰራለህ? ምን እያደረጋችሁ ነው ያላችሁት? አትናገርም እንዴ? ምን ይለጉማል? ይሆንክ አይናፋር። አሃ አሁን ገባኝ። ወንጀል ሰርቶ ነው አይደል? ይሄ ድርጊት እኮ ነፍስ ከማጥፋት ወንጀል ጋር ያመሳስሏል። እኛ እኮ ቸር ሆነን ነው እንጂ እንደ ሌሎቹ ብንሆን ጨምቀን አስጥተነው ነበር። ምን አድርገህ እንደመጣህ እውነቱን ንገረኝ። አልናገርም። ማሻፈረኝ ማለት ነው? እወድሻለሁ ኢንስፔክተር። ያንቺ ፍቅር እያሰቃየኝ ያለው ስራም አላሰራ ብሎኛል። ከዚህ በኋላ ፍቅርሽን ተቀብዬ እኔም በሙሉ ልቤ አፍቅረሽ አብረሽ ለመኖር ዝግጁ ነኝ። እንዴት እስከ ዛሬ አልነገርከኝም? እኔም እኮ ዛሬ ነው ያወቅኩት። ምን ሆኖ ዛሬ የምታውቀው? እኔን አፍቅረሽ ስራም ሆነ ምግብ አልበላልሽ እንዳለሽ። ማን ነው እንደዛ ብሎ የነገረ? ሳጅን፣ ምናልባት ሰው ተሳስተን ይሆን እንዴ? ኮንስታብል ሳጅን፣ እኔ ልዑል የሚባል ሰው አፍቅር ያለው ብያችኋለሁ። በተደጋጋሚ እኮ ቢሮሽን ዘግተሽ ማፍቀር ምንድን ነው ጥፋቱ? አይ ልዑል እያልሽ በሀዘን ተኮራምተሽ ነበር። ኢንስፔክተር፣ በጣም ተጎድተሻል። ይሄ ሰው ልብሽን በጣም ጎድቶታል። እኛም ልኩን ሰጥተነዋል። ማለቴ እንሰጠዋለን። ትሰጫዋለሽ። በተደጋጋሚ ስሙን እየጠራሽ አሀ። እኔ እኮ ስሙን ስጠራው የነበረው አብረን የምንሰራው አሳይመንት ነበርና እሱን አሳስቶ ሰርቶብኝ እንደ አዲስ መስራት ያናዶኝ ነው። በንዴት ነው ስሙን ስጠራው የነበረው። ያው ነው ባልና ሚስት ከአንድ ውሃ ይቀዳሉ አይደል የሚባለው? አንቺና እሱ ደግሞ ከአንድ አሳይመንት ተቀዳችሁ ብለን ለዓለም እንለፍፋለን። ዝጊ። እናንተ ሁለታችሁ በኋላ እናወራለን። ልዑል፣ አንድ ቢሮ ገብተን እናውራ።
ለምን እኔ ላይ ይሄ ሁሉ አንገትም ያስደፋ ነገር ይፈጠራል? ለምን አምላኬ? እጣፈንታ ይሆናል። እኔም ስራዬን እየሰራሁበት ከነበረበት ቦታ አንጠልጥለ ያልተጻፈ እንዳነብን ያደረከኝ። በቃ አለቀልኝ። ኢንስፔክተር ገደለች። አይ ባሁን እንኳን አትወኝ። በግል ህይወት አመጥቼባት ጭራሽ አትታገሰኝ። በጣም ስለሚወዱሽና ለፍቅር ብለው ያደረጉት ነገር ስለሆነ አልከሳቸው። በጣም አመሰግናለሁ ለውል። እኔ ያወራሁበት መንገድና እነሱ የተረዱበት መንገድ የተለያየ ሆኖ ነው። ቆይ ግን አንቺ ምን ያህል ባማርሽ ነው እንደዛ ስሜን ስትደግሜ ነበረው? እንዴ የሰራኸውን አሳይመንት ረሳኸው እንዴ? ሙሉ በሙሉ በሚባል ደረጃ እኮ የተሳሳተ ነው። ከአንድ የማስተርስ ክላስ ከሚከታተል ተማሪ ግን የሚጠበቃል ነበር። አለስረው ብዬሽ ነበርኩ አስጨንቀሽ አሰራሽኝ እንጂ። ለኡል እንደዚህ አይነት ነገር ባይፈጠር ደስ ይለኝ ነበር። በስተተም ቢሆን ግን ተፈጥሯል። እባክህ ግቢ ማንንም ሰው ባይሰማ ደስ ይለኛል። ሐሳብ አይግባሽ ማንንም አይሰማ። ለስራ ባልደረቦችሽ ጥሩ ትዝታ ተሆንኛላችሁ በይልኝ። እሺ ሉል በጣም አመሰግናለሁ። ይቅር በይ ኢንስፔክተር፣ ይቅር በይ። አይለምደኝም ይቅር በይ ኢንስፔክተር፣ ይቅር በይ።